ሰሞኑን በጣም አነጋጋሪ በነበረው የጠቅላይ ሚኒስትር ጽፈት ቤት ማዘጋጀቱ በነበረው የ በዓል ዋዜማ ላይ ነበረው ድግስ በጣም አነጋጋሪ እንደነበር ይታወቃል። በተለያዩ የሶሻል ሚዲያዎችንም እንደዚሁ ሲያንቀጠቅጥ ነበር ነገር ነበር። አንዲት ሴት አንድ ግጥም አንባለችና በዛ ግጥም ውስጥ ለምንድነው የኦሮሞን ህዝብ ለተከቱት ያሰባችሁት? ይሄ አስተያየት by the way ከዚህ በፊትም ይሄ ዲጂታል dualism የሚባል ሰው actually ፊልፊት ሲገናኝና ዲጂታል ወርልድ ላይ ሲሆን virtual space ሲሆን ይለያያል የሚል የራሱ ቲዮሪ አለ። አይ ዶንት ኖ ያ የዛ ቪክቲም ሆኜ ከሆነ አላውቅም፣ ግን እኔ እንዳስተናገዱኝ ነው ማስተናግደው። virtual space ውስጥም በስርዓት የሚያስተናግደኝ ሰው በስርዓት ነው ማስተናግደው። በጥፊ ዝም የሚመታኝ ነው የኛው አልሰጠውም obviously። እኔ እንግዲህ ኦሮሞን ህዝብ እንደማቀው ውሻም አይደለም ለሀገር ነው፣ የሀገር ባለቤት ነው። በገዳ ስርዓት የሚተዳደር በጣም ትልቅ ህዝብ ነው፣ በጣም ታላቅ ህዝብ ነው። ሲራብም እንኳን አይቻቸው አላውቅም። እንግዲህ በኔ እድሜ አብሬያቸው እንደኖርኩት ሲራቡም እንኳን አይቻቸው አላውቅም። እንኳን ፍርፋሪ መብላትና ከሰው የወደቀው መብላት ቀርቶ ይህንን ለምንድን ነው እዛው ስለጠቀልሉት የፈለጋችሁት ነው አሁንም የኔ ጥያቄ። በዚህ ምክንያት ክራይሲሱ ራሱን እያፈላ ፈርመንት እያደረገ ቼይን ኦፍ ሪአክሽንስ እየፈጠረ ሌላ ክራይሲስ ሌላ ክራይሲስ እየፈጠረ መሄዱ አይቀርም። ባዶች ድግሶች የሚያዘጋጀው የጠቅላይ ሚኒስትር ቢሮ ነው። እንግዲህ እዛ አካባቢ ላይ ያሉ ሰዎች በትክክል የኢትዮጵያን ፖለቲካ ተረድተዋል ወይ? ወይስ አውቀው ነው ገብቷቸዋል? በትክክል የኢትዮጵያ ፖለቲካ ምን አይነት እንደሆነ እንዴት ያለ ጉራማይሌ እንደሆነ ይረዱታል ያውቁታል ወይ የሚል ነገሮችን ነው ሰማይ ነበርኩት። ሰዎቹ በደማሚት እየተጫወቱስ አይደለም ወይ? ደማሚት እየነካኩ እየተጫወቱስ አይደለም ወይ? ፕራይም ሚኒስትር አብይ አህመድ አሁን ኢህአዲግንም አንድ አደርጋለሁ ብሏል እና እኔ ሳስብ ነፍስያቸው ይሄ ወደ አንድነቱ አንድነት ማንንም አይጣላም። ሁሉ አንድነት በባህሪው ማለት ነው አንድነት ጽንሰ ሐሳቡ ራሱ በጎ ጽንሰ ሐሳብ ነው። ገና ጠቅላይ ሚኒስትሩ ወንበራቸውን ባላደረደሩበት ሁኔታ ገና መጪ ምርጫ እየተጠበቀ ያለ እንደዚህ አይነት ስህተት እንዴት አንድ ጎበዝ ፖለቲከኛ ሊሰራ ይችላል? ፖለቲካውን ባይረዱ እንጂ የዛችን ኢትዮጵያ ስልጣኔ ያጠፋ እንደ ጎርፍ እንደ ደራሽ ውሃ መጥቶ ሁሉንም ነገር ያጠፋ ኦሮሞዎች ከብቶቻቸውን ቸርች ውስጥ አሰማርተው ቤተ መቅደስን የጥጆቻቸው ማሰሪያ ያደረጉ ኢኮኖሚ ነው።